ብልህ ካሜራ ጀምሯል። ባሁን ሳምንት ደሞ ይዘንላችሁ መጣ ነው ለየት ያለ ነገር ነው የታከባቢ ነው ተክስላችኋለን። ይክራም ለት ነሽ? አለ ለዚ እንደና ባሁን ይዘን የመጣ ነው ለማይዘግጁ ነሽ? ሁሌም በጣም ተዘጋጀው ነኝ ነው እየሄድን ይኸውልሽ ቀረጽ ያረግና አመጣልሽ አለ ያመጡና ያው እኔ ላይ ነው የምትለኝ ምን አለ እስኪ ዛሬ ምን ስፔሻል ነው ስፔሻሉ ምንድን ነው ዛሬው የተለየ ነገር ያለ ዛሬ እንግዲህ ይዘንላችሁ የመጣ ነው ከእንግሊዝ ኤምባሲ ወደ ባልደራስ ኮንዶሚኒየም የሚወስደው መንገድ ላይ የሚከሰተውን እብደት ነው ይሄ እብደት ምንለው ምንድነው መንገዱ ከመስቀለኛነት ወደ ኤክስነት ያደላ ነው ይሄም ማለት ምንድነው መስቀለኛ ላይ ብዙ ጊዜ ለምደ ነው እንዴት እንደምንተላለፍ ይሄንኛው ግን ሁለቱም መንገድ የኔ ነው የሚያሰኝነት እይታለው እና ማን ነው ቀድሚያ የሚሰጠው ከየት የመጣውስ ነው ቀድሚያ አግኝቶ አልፎ መሄድ የሚገባው የሚለው በጣም ትልቅ ጥያቄ ያስነሳ ነው እስቲ ተመልከቹ ይሄንን አንዴ መንገዱ እንደዚህ ሆኗል ኤክስ ነው ማለት ነው መስቀለኛ አይደለም አዎ እንዴት ነው ቀድሞ ነው የሚሄደው እንዴት ነው ስለዚህ ፖሊሶችም ብዙ ጊዜ የሉም እዚህ አካባቢ ላይ አይገኙም ምክንያቱም ማለት የውስጥ መንገድ ነገር ብለን ነው የምናስበው መንገድ ነው ነው የውስጥ መንገድ አይደለም እንደ እንግሊዝ ኤምባሲ ወደ እንትን ወስዳ ይሄ መንገድ በጣም ትልቅ መንገድ ነው የውስጥ መንገድ የሚባል አይደለም እንደውም ከሃይዌይ ነው የምትገባው እኮ ገባ እንግሊዝ ኤምባሲ እኮ ኦልሞስት ሃይዌይ ነው ደርሰ አሁን በከተለምዶ ከድሮ አንጻር سنመጣበት አሁን ይሄ መንገድ የውስጥ መንገድ ነበር የድሮ ጊዜ ለረጅም ጊዜ አሁን ነው በብዛት መጠቀም የጀመረው ይሄን መንገድ እና አንደኛ አቋራጭም ነው መንገድ በጣም አሁን ለምሳሌ ከዚህ ከጉድሾላ መናመን ወይንም ከዛ ከቀበና በቀበና ውስጥ አለ አይደል በትክክል በቀበና መጣሽ ወደ ቀይ መንገድ አሁን በነግራችን ላይ እሱ መንገድ አቋራጭ መንገድ ነው ወደ 4 ኪሎ ትሄድበት አለ ወደ 6 ኪሎ አጭር መንገድ ቀጥታ የምትሄድበት መንገድ ነውና እንደ እንደቀላል የጓሮ መንገድ ነው ማለት አይቻልም ወይ እንግዲህ ምንድነው ያ መንገድ ለረጅም ጊዜ ጠባብ መንገድ ነው አሁን ሰፍቷል ሰፋ ብሏል እንጠቀምበታለን ነገር ግን ስቲል ምንድነው አስተሳሰባችን እንደ ድሮ እንደ ጠባብ መንገድነትና እንደ ትንሽነቱ እንዳለ ነው የምናስበው አሁን ችግር የተፈጠረው ምንድነው መጋቢ መንገድ መጣበት እዚህ ጋር ከወደ 4 ኪሎ ወይን ወደ ዋሬ ገበያ የሚያወርዱ የነበረው የሚወስደው መንገድ በዚህ ጋር መቶ ሲቀላቀል ምን ተፈጠረ አቀላቀሉ በኤክስነት ስለመጣ ማን ነው ቀድሚያ ያለው ከዋሬ መጣው ነው ከባልደራስ ኮንዶሚኒየም መጣው ነው ቀድሚያ ያለኝ የሚለው ላይ ነው የሚምታታው ብዙ ጊዜ ተሻግሮ ስለሚገባበት አሁን እንደመጡ ከዚህ ይገባሉ ብዙ ጊዜ ስንመለከት ማለት ነው ከዚህ እንደመጡ ሲገቡ በቀኝ በኩል የሚመጣው ማየት አይችሉም ማየት ካልቻልከ ደግሞ ምንድነው መቶ ሊገ ወዲያው ነው ግጭት ይፈጠራል
እግረኛ ደግሞ እንደገና የሚሻገርበት የሚኖራል ባናቱ ላይ ማለት ነው። በዛው ላይ ነው የሚሄደው። እንደገና የእግረኛ መንገድም የለም። የእግረኛ ማቋረጫ የለውም። ምክንያቱም የእግረኛ መንገድ የሌለው ኤክስ ነው መንገዱ። መስቀለኛ ቢሆን ያው ወይ አደባባይ ቢሆን ያው የእግረኛ መንገድ መቀመጥ ያለበት ቦታ ላይ ይቀመጣል። ይሄ ግን ኤክስ የሆነ መንገድ ነው። እኔ ትራፊክ ፖሊሶችም እንዴት እንዳላየሁት መንገዶችም እንዴት እንደማያየው በጣም ግራ የሚገባ መንገድ ነው እሱ መንገድ። እኔ ምን ብዙ ጊዜ ሄጄበታለሁ ዘም ብዙ ጊዜ የምጠቀመዋለሁ ያን መንገድና ሁሉ ጊዜ ያሰጋኛል። እዛች የምትላለፊው ጋር ስደርስ በጣም በጣም ነው የሚያሰጋኝ። ለምን ነው አንዳንድ የትግስት አይኖርም ተመልክተሽ ከሆነ እንደመጣ የሚቀላቀላል መንገዱም ስለሚያሳስትም ይመስለኛል። አንዳንዴ ለምንድነው መስቀለኛ መንገድ ስለማጭ መብት እንደሆነ አይታወቅም። ምን መሰለሽ መስቀለኛነቱ ራሱ አሁን መስቀለኛ መንገድ ያስታውቃል አይደለ? ስለሚታወቅ ከዛ የሚመጣው ከዚህ ይታያል፣ ከዚህ መጣ ይታያል፣ መስቀለኛ ነው በደምብ ታያል። ይሄንኛው ግን እየመጣሽ ዳገቱ ልትታጠፊ ስትይ መንገዱ ያንቺ ነው የሚመስለው እንጂ ሌላ የሚመገብበት አይመስልም። ስለዚህ በማን አለብኝነት ሳይሆን ባለማወቅ ይመስለኛል አብዛኛውን ጊዜ እዚህ ጋር ሲደረስ የሚፈጠሩት አለመግባባቶች ማለት ነው። እነዚህ አለመግባባቶች ግን ወደ አደጋ ሊቀየሩ ይችላሉ። ስለዚህ ይሄ ከመድረሱ በፊት ይህን በቀላሉ ማስቆም የምንችለው ነገር ነው። አሁን እዚህ ጋር ለምሳሌ መብራት ቢገባ ስቶፕ ሳይን ቢኖር በጣም ቀላል ነገር መብራቱ ቀድሚያስጥ የሚሉ ነገሮች ብዙ ምልክቶችን መጠቀም እንችላለን አለ እንደዚህ ጋር እና ለምንድን ነው ዝም የተባሉት እዚህ አካባቢዎች ላይ የሚለውን ጥያቄ ያስነሳብናል። ዝም የተባሉ እንግዲህ ሄዶ አቤት የሚል ሰው የለም፣ እኛ እንሄዳለን። ብልህ ካሜራ እንግዲህ መጥቶበታል። ብልህ ካሜራ እያሳያችሁ ነው። እባካቸው የሚገባው አካል አቤት እያልን ነው። እና ተመልካቾቻችን እንግዲህ አሁን ይሄንን መንገድ ያለውን ችግር ሁላችንም አይተናል። ስለዚህ ሁላችን ተሳስበን ይሄ ነገር አንድ የሆነ አክሽን እስከሚወሰድ ድረስ ወይ መብራት ወይንም ምልክት እስከሚደረግ ድረስ ተሳስበን እንድናልፍ ብልህ ካሜራ ይመክራል። ተመልካቾቻችን በአሁኑ ሳምንት ያቀረብልናችሁ ይህን መንገድ ነው። በተከታታይ ፕሮግራማችን ትከታተሉናላችሁ። በየሰፈራችሁ እንመጣለን። በቅርብ ቀን ያሉትን ችግሮች እናሳያቸዋለን። ችግሮቹን ከመድረሳቸው በፊት ለመፍታት ጥረት እናደርጋለን። አብራችን ቆዩ። ብልህ ካሜራ